እውነቱን እውነት ነው፣ ሐሰቱን ሐሰት ነው ብለው በተናገሩ ብፁዕ አቡነ ሉቃስ ከሥራ ይባረሩ የሚል ብዙ ድምጾች እየተሰሙ ነው። ሰው የምስራቅ ኢትዮጵያው ሰው ያረግ የቆጡ የስላሴ ባሪያ የሰው ጋር ከሚቀመጡ የኪራይ ቤት ፈልገን እንከፍላለን። ኪራይ ቤት እናስቀምጣቸው። ኪራይ ቤት ፈልገን ሩጠው እንደኔ ፈርጥጠው እንደኔ ሸሽተው ሳይሆን እዛው ኢትዮጵያ ሆነው እዚያው 4 ኪሎ ኦርቶዶክሳዊ ተዋህዶ ለሆን ነው ብሎ ሲመጣ ሰው 3 አመት ይማራል። ስንት አመት? በባለፈው ጊዜ አንዲት ዘማሪ ነኝ ያለች ከፕሮቴስታንት ዋለች። እቺ የተረገመች ሴትዮ ይዋት ለነገሩ መሬት ላይ ካልጎተትኩት ብላ ነው ጋዙ ይልቀቁኝ የምትለው። እንደምታያት ኦሮሞ ይገባል አይገባል ስልጣን ላይ ያለው ኦሮሞ አይደል እንዴ? አባ ገብረ ኪዳን ዛሬም ይናገራሉ፣ አትመጻደቁ ቢሰጣችሁም ብታገኙ ሁሉም በእግዚአብሔር ነውና። ምን ያመጻድቃል? ብትማር እውቀቱ ተጭኖብህ ሰው እንደ ሜሞሪ እኮ ነው። ብትሰጥ እግዚአብሔር የሰጠህን ነው፣ ብትናገር እግዚአብሔር ያናገረህን ነው። ሶበ ተዘከርንሃ ለጽዮን ሶበ ተዘከርና ይገኛ ኦሮሚያ ዳ አመንት ይገኛ ተዋይዶና ኦሮፓዊው ጳጳስ እንዲህ ነው የሚሉት፣ አገራችን ኦሮሚያ ነው፣ እምነታችን ተዋህዶ ነው፣ ፓትርያርካችን አንድ ነው፣ ተስሎ አለ፣ ነገ ከመጣችሁ ትጎበኙታላችሁ። ብፁዕ ቅዱስ አቡነ ባሲሊዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ፣ አምስተኛውን ይዘሏቸዋል አይጠሯቸውም፣ ብፁዕ ቅዱስ አቡነ ማትያስ ናቸው። ሰባተኛው ደግሞ ለኦሮሞ ይገባል አይገባል ስልጣን ላይ ያለው ኦሮሞ አይደል እንዴ? አዎ፣ ሰባተኛው ፓትርያርክ ለኦሮሞ ይገባል። የኦሮሞ ፓትርያርክ አያስፈልገውም ወይ? ባርነት መቃወም መዋጋት እዚህ ላይ ነው እንጂ መንደር ለመንደር እየዞሩ ከበደ እርዳኝ፣ አለሚቱ እርጅኝ፣ ትግል ላይ ነንና ቲሸርት ይርዱን እያሉ ሰው ማታለል አይደለም። የሚታለል የለም። ትግሉ ያለው ሰባተኛ ፓትርያርክ ላይ ነው። መታገል ከፈለክ ከኔ ጋር 4 ኪሎናና ኦሮሞ ፓትርያርክ ይኑረው እያልክ ጩ። ትግል ማለት ይሄ ነው። ይህ ነው እንጂ ትግል ማለት ያቁልቢ ገብርኤል ያለውንና በኢትዮጵያ ንግድ ባንክ የሚገኘውን ብርና ወርቃችንን ትተን እዚህ ተገንጥለን ብንቀር ወደ ድህነት ልንገባ ነው አይደል እንዴ? ለማን ልንትወው ነው? እሱም እኮ የኛ ነው። እሱን እየተካፈልን እንኖራለን እንጂ እዚህ ተገንጥለን ወደ መንደር ገብተን ከዶች ላይ ገንዘብ ለመዝረፍ አይደለም። እንደ ከዚህ ቀደሙ ከዚህ ከአጥቢያ ወደ 4 ኪሎና 5 ኪሎ የሚሄድ ብር የለም። ከ4 ኪሎና 5 ኪሎ ወደ ታች የሚመጣ እንጂ እንደ ድሮ ወደ ላይ ማጓዝ አይቻልም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኬፋ ቲዩብ ቤተሰቦች ሁላችሁም በያላችሁበት እንደምንቆያችሁ፣ እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ በብፁዕ አቡነ ሉቃስ ዙሪያ አንዳንድ ድምጾች እየተሰሙ ይገኛሉና ዘመዴ እንግዲህ እንደተናገሩ ብፁዕ አቡነ ሉቃስ ከስራ እንደተነሱና እሱም ቢሆን ከእሳቸው ጋር በጣም ብዙ ቆይታ እንዳደረገ ከጎናቸውም እንደሆነ ቤትም እንደሚከራይላቸው አጽናንቷቸውም እንደላካቸው እንግዲህ ያስተላለፈበት ቪዲዮ አለ፣ እርሱን እንመለከታለን። በመቀጠልም አባታችን አባ ገብረ ኪዳን ስለምትመጻደቁ ወይም ስለምንመጻደቅ ሰዎች በሙሉ ይህንን ነገር ከየት አገኛችሁት ሲሉ በመጨረሻም ትምህርትን ያስተምሩናል። ለዚህ ቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን ሰብስክራይብ በማድረጉ ላይ የምለቃቸው ቪዲዮዎች ማግኘት ትችላላችሁ። የሳምንቱን ጥያቄ ወደ እናንተ ለማቅረብ የእመቤታችን የእናትና የአባት ስማቸው ማን ነው? የእናታችን የአባትና የእናቷ ስም ማን ይባላል? እኔ ክርስቲያን ነኝ ያላችሁ በሙሉ መመልሳችሁን አትርሱ። ትላንት ለመልሳችሁ ቃለ ሕይወት ያሰማልን እያልኩኝ የዛሬውን ቪዲዮ ላይክ በማድረግ እንጀምር። ይህችን የተረገመች ሴትዮ ይዋት። ለነገሩ እንደዚህ አይነት ስታሮች የሰይጣን አምላኪ ናቸው። በልብሷ ላይ የተሳለው በልብሷ ጫፍ ላይ የተሳለው የኢየሱስ ክርስቶስ ስዕል ነው እና መሬት ላይ ካልጎተትኩት ብላ ነው ያዙኝ ልቀቁኝ የምትለው። እንደምታያት ሰውየው አይቻልም ብሎ ከፍ ሲያደርገው ሴትዮዋም እንደምታያት እየገፋቻት ነው ሂጂ ብላ ልቀቀው፣ አትንካው፣ ካልጎተትኩት መድኃኔዓለም እንደዚህ የሚጎትት ነገር ይስጥሽ። እዩዋት እንዴት እንደሚያረጋት። እነሱ ደግሞ በጭራሽ እንዲጎተት አልፈለጉም። እሷ ሀሳቧ እየጎተተች ዓለም እንዲያይላት ነው። እግዚአብሔር እንደ ሰው አይደለም እንጂ እንደ ሰው ቢሆን ኖሮ የዛችን ቀን አታልፊም ነበር።
ማሪ አምላክ ነው ያለ የተረገመች ይዋት ይዋት በዛ ጋር እንኳን ለመሄድ አንዳንዶቹ አልፈለጉ ምን አይነት እርጉም ናት በጌታ እንግዲህ ቪዲዮን እንደተመለከትነው ነውና በእስልምናው ዓለም ውስጥ ከሚነሱ አንዳንድ ሐሳቦች መካከል ምንድነው የኢየሱስ ክርስቶስ አምላክነት ነውና የኢየሱስ ክርስቶስን አምላክነት ለመረዳት መጽሐፍ ቅዱስ ብቻ ማንበብ ሳይሆን ዓለም ራሷ ተመሰክርልናለች ጌታችንና መድኃኒታችን ኢየሱስ ክርስቶስ አምላክ እንደሆነ መጽሐፍ ቅዱስ ብቻ ሳይሆን ዓለም በእንደዚያ መልኩ ተመሰክርልናለችና በጣም ብዙዎች እንግዲህ ክርስቶስ አለመወለዱን ነው የሚናገሩት ብዙ ጊዜ አምላክም እንዳልሆነ ይናገራሉና ዓለም ደግሞ በደንብ አድርጋ አስረግጣ እንደ እዚህ እየቀለደችበት እየሰደበችው ማይሆን ነገር እየፈጸመች እንግዲህ የሱን አምላክነት ለተረዳው ሰው ላወቀው ሰው እንደዚህ አንመልከድ ትገልጻለች የግድ አምላክ ነኝ አለ በጣም ብዙ ቦታ ስላምላክነቱ ተናግሯል ግልጽ ነው ነገር ግን ዓለምም ደግሞ በራሷ ተመሰክራለች መጽሐፍ ቅዱስንም አልቀበልም ዓለምንም አልሰማም ካለን እንግዲህ ፍርዱ በእኛ ላይ ነው የሚሆነውና በእውነት ጌታችን ላይ ዓለም እንደዚህ እየቀለደች እንግዲህ አምላክነቱን መወለዱን እውነት ለዘላለም ሰይጣን የሚጣለው አምላክ እንደሆነ ታስመሰክራለች ይቻለምና በጣም ብዙዎቻችን ከዚህ ከንቱ ኮነች ሴት በጣም ብዙ ነገር መማር እንችላለን ብዬ አስባለሁኝና ስታዩት ምን እንደተሰማችሁ ኮሜንት ላይ ግለጹ ለኛም ለሷም እንግዲህ ልቦና ይስተነላለሁኝ ዘመዴ ስለ ብፁዕ አቡነ ሉቃስ የተናገረው አንዳንድ ንግግር አለ እሱን እንመልከተው ሰው የምስራቅ ኢትዮጵያው ሰው ያረርገው ቆጡ የስላሴ ባሪያ የድንግላሽከር ባለማተቡ የተዋህዶ ልጅ እኔ አርበኛ ልጃቸው አደርጓል አባቶቼን ይዤ ወንድሞቼን ይዤ እነሱ እየተቆጣጠሩት አደርጓል እስከዛም ሰው ጋር ከሚቀመጡ የኪራይ ቤት ፈልገን እንከፍላለን ኪራይ ቤት እናስቀምጣቸዋለን ኪራይ ቤት ፈልገን በጣም ሴፍ የሆነ ቦታ እናስቀምጣቸዋለን አለቀ የፈለገን ይፍጭ 50 60 ሰው ሰብሰብ አድርጌ በወር 100 150 50 አውጡ ማለት አያቅተኝ አያቅተኝ የማንም ፈዳለ የማንም ቀፋላ ሲቀፍል የሚውል አይደለም ይቀፍል የሚውል ሲበላ የሚውል አይደለም እንኳን ለዚህ ጀግና እንኳን ለዚህ አዋሪያ አባት የለንም መንፈሳዊ አባት አጣን ሊቃነ ጳጳሳት አጣን ብለን በተጨነቅንበት ሰዓት ቤተክርስቲያን አባት አጣች ባልንበት ሰዓት አለው ልጆቼ ብለው ከህዝብ ፊት ቆሞ የህዝብን እንባ ያበሱ ሩጠው እንደኔ ፈርጥተው እንደኔ ሸሽተው ሳይሆን እዛው ኢትዮጵያ ሆነው እዚያው 4 ኪሎ ስር ሆነው በዮሐንስ ማርያም በራያ ቆቦ ሚካኤል በሲኤምሲ በቅድስተ ማርያም በጉባኤዎች ላይ ሁሉ ወጥተው ያወገዙ ናቸው ማይካድራ ሄደው ያለቀሱ ሻማ ያበሩ ማይካድራ ሄደው ፍታት ይፈቱ ጳጳስ ካየን እኮ ስንት ጊዜያችን ነው ብለው ያውላ የታረደ ኦርቶዶክሳዊ ቤተሰብ ሰብስበው ያጽናኑ የባረኩ የቀደሱ ኃይል ጉልበት የሰጡ አይዟችሁ ያሉ አባት ናቸው ብፁዕ አቡነ ሉቃስ እኔ ምድለኛ ነኝ እድለኛ ነኝ ሂጂ ተባርኬ መስቀላቸውን ስሜ ወደ አውስትራሊያ ሲሄዱ አብሬያቸው ሂጂ ሸኝቼ አየር መንገድ ማስተዋሻን ፎቶ ተነስቼ መጥቻለሁ አሁንም ይደውሉ እንግዲህ አሁን በግንቦት የሚደረገው ጸሎት ላይ እንግዲህ በጣም ብዙዎች የፈሩት ብፁዕ አቡነ ሉቃስ እንዳይወገዙ የሚል ሐሳቦች ሲነሱ ነበርና ብፁዕ አቡነ ሉቃስ ከሰሞኑን ውይይት ባደረጉበት ወቅት ሲናገሩ ነበርና ለምን በአውደ ምሕረት ላይ ቆመው እንደዛ ማድረግ አስፈለገ ብለው ሲጠየቁ እንግዲህ ቤተክርስቲያን ላይ የሚደርሰው ነገር እኔን በክርስቶስ ፊት ያስቆመኛል ወይ ወነተኛ እረኛ ያስበለኛል ወይ በጎችን ጠቦቶችን አደራ ብሎ ይሄደው ክርስቶስ ወይም የነን እንግዲህ በጎቹን እንደረኛ አድርጎ የሾመኝ ክርስቶስ ልጆቹ እንደዚህ ሲሆኑ ቤተክርስቲያን እንደዚህ ስትንገላታ በፊቱ ለማስቆም ያስችለኛል ወይ ሲሉ ተናገሩትና በጣም ብዙ አባቶች እንግዲህ ምስጋናን መወድስን ለጠቅላዩ ሲያቀርቡ እንግዲህ እሳቸው በእውነት ቤተክርስቲያን ላይ የተፈጸመውን ነገር ግልጽልጽ አድርገው የተናገሩ አባት ናቸውና እውነቱን እውነት ሐሰቱንም ሐሰት ብለው ተናግሯል ስለዚህ እንግዲህ ቤተክርስቲያን በዚህ መልኩ እሳቸው ላይ ውገዛ ምታስተላልፍ ከሆነ የሰሜን አሜሪካ መነኮሳትም ጭምር እንግዲህ ጥልቅ የሆነ መከፋፈል ቤተክርስቲያን ላይ እንደሚያመጡ ስለ አቡነ ሉቃስ
ቆመው ተከራክሯልና በጣም ብዙዎቻችሁ ሐሳብ እንደሚኖራችሁ ተስፋ አደርጋለሁኝ። የሰሜን አሜሪካ መነኮሳት ወደ መጨረሻ ላይ ምን እንደተናገሩ የሚወግዙ ተቀላይ ይቅርታ ካል ጠየቀ በስም አጥፋት እንደሚከሳቸው ጭምር ያስተላልፉበትን መልእክት ወደ መጨረሻ ላይ አሳያችኋለሁ። አሁን አባ ገብረ ኪዳን አትመጻደቁ ሲሉ ያስተላልፉት መልእክት አለ። እሳቸውን እናድምጣቸው። ምን ያመጻድቃል? ብትማር ዕውቀቱ ተጭኖብህ ሰው እንደ ሜሞሪ እኮ ነው። መምህር ጭኖብህ ነው ያወቀው። መልከኛ ብትሆን መልክህን አፍንጫህን አልሰራው እግዚአብሔር ነው የሰራ እንጂ። ምን ያኮራል? ሀገር ቢኖርህ ሀገር የሰጠ እግዚአብሔር ነው ሊመሰገን የሚገባው። ኃይል ቢኖርህ ኃይል የሰጠ እግዚአብሔር ነው የሚመሰገነው። ብትሰጥ እግዚአብሔር የሰጠህን ነው። ብትናገር እግዚአብሔር ያናገረህን ነው። ምን ቁም ነገር አለው የሰው ልጅ? እኛ እንዲህ ያለ እየኮራን ነው። መኖር ያቃተን ከሰው ጋር መኖር ያቃተን ባልና ሚስት መኖር ያቃታቸው እኔ እሷም የራሷን ግብስና ግን ይሄን ነገሌ ዘር የነ ደጃዝማች ገሌ ዘር አያቴ ቄስ ነበሩ። አያትሽ ነው ቄስ እንጂ አንቺ ቄስ አይደለሽ። እኔ አያቴ ቄስ ነበሩ፣ አጎቴ የመርጌታ ናቸው። ምንም ቁም ነገር የለውም። አንተ ምንድነህ ነው ቁም ነገሩ? መምህራችን አባ ገብረ ኪዳን ቃለ ሕይወት ያሰማልንና መጨረሻ ላይ የተናገሩትን ቃል እንዳደመጥ ነው እንግዲህ አንተ ምንድነህ? በአባትም በእናትም መመካት እንደማይገባን ተናግሯልና በፕሮቴስታንቱ ዓለም ከምንቃወማቸው ነገሮች ምንድን ነው እንግዲህ ክርስቶስ ጾሙልኛልና እበላለሁ አልጾምም የሚል አስተሳሰብ አላቸው። እና ከጀግና ቤት መጠለል ጀግና ያስብልም ይላሉ አባቶቻችን። እና በእውነት ቅዱስ ጳውሎስም እንደተናገረው እኔ ክርስቶስን እንደመሰልኩኝ እናንተ ምሰሉ ብለዋልና በማንም ልንመካ እንደማይገባን አባታችንም እንደተናገሩት እንግዲህ በአባት በእናት በዘመድ በጎሳ በምን ሳይሆን እኔ ምንድነኝ የሚለውን እንድንይዝና መመጻደቅ ደግሞ በጣም ብዙ ዋጋ እንደሚያስከፍል ምክንያቱም ከኛ የሆነ ምንም ነገር የለም መጽሐፍ ቅዱስም እንደሚነግረን ነውና ከኛ የሆነ ምንም ነገር የለም። እስትንፋሳችን ነፍሳችን እንኳን የኛ አይደለችም። በመልካም ወይ በክፉ ስራችን ወይ ለሲኦል ወይ ደግሞ ለገነት የምትሆን እንጂ ነፍሳችን ራሷ የራሳችን አይደለችም። እና በጣም በመመጻደቅ ውስጥ የተያዝን ሰዎች እንግዲህ አባታችን ትምህርት ይለውጣል ብዬ አስባለሁኝና ባለን ነገር አንኩራ፣ አንመጻደቅ። ነገር ግን እግዚአብሔር በሰጠን መጠን እኛም እንስጥ። ምክንያቱም እግዚአብሔር አምላክ ሁሉን ነገር ሰጥቶ ነው እዚህ ያደረሰን እላለሁኝ። አሁን ደግሞ የሰሜን አሜሪካ መነኮሳት ስለ አቡነ ሉቃስ የተናገሩት አንዳንድ መረጃ አለ። እስቲ እነሱን እንመልከታቸው። አረጋዊው አባት ብፁዕ አቡነ ሉቃስ ባለባቸው የመንጋው ጠባቂነትና የቤተ ክርስቲያን ኃላፊነት ቤተ ክርስቲያንን አታፍርሱ፣ ምዕመናንና ካህናትን አትግደሉ፣ በአጠቃላዩ የሰው ልጆችን በማንነታቸው አትግደሉ፣ አታፈናቅሉ፣ በሕዝብና በሀገር ላይ በደል አታድርሱ፣ ፍትህ፣ ርትዕ፣ ሰላምን፣ እኩልነትን፣ የሕዝቦች በሰላም ወጥቶ መግባትን ሀገሪቱን የሚመራው አካል ማምጣት አለበት በማለት ኤልያስ አክዓብን እና ኤልዛቤልን እንደገሰጸው በተግሳጽ ያስተላለፉትን መልእክት መነሻ በማድረግ በመንግሥት በኩል ተከሰው ፍርድ የተላለፈባቸውና ለቅጣት ለግንቦት 16 2016 ዓ ም መቀጠሩን ሰምተናል። በዚህ በታሪክ ተሰምቶ የማይታወቀውን የሊቀ ጳጳሱን የወንጀል ክስ ሰምቶ እንዳልሰማ በዝምታ ያለፈበትን የሲኖዶሱ አካሄድ በእጅጉ አሳዝኖናል። በመጪው የቅዱስ ሲኖዶስ ጉባኤ ላይ ይህ መንግሥት በሊቀ ጳጳሱ ላይ የከፈተውን ክስ እንዲያነሳ እንዲጠየቅ እያሳሰብን አንዳንድ በራስ የመተማመን ጉድለት ያለባቸው የመንግስት ጉዳይ አስፈጻሚ ጳጳሳት በሚያቀርቡት የመንግስት ተልእኮ በመነሳት ቅዱስ ሲኖዶስ እኒህን ለእውነት የቆሙ አባትን እናወግዛለን ካለ በቤተ ክርስቲያን ላይ ጥልቅ መከፋፈልን ስለሚያመጣ ቅዱስ ሲኖዶስ ነገሩን በጥንቃቄ ተመልክቶ ከዚህ ድርጊት እንዲቆጠብ እናሳስባለን። እንግዲህ ቪዲዮን እንደተመለከትነው ነውና መነኮሳት የአሜሪካ ሰሜን መነኮሳት ናቸውና ቅድምም እንደነገርኳችሁ ነው። በቃ እረኛ ነኝ ብለው ስለሚያስቡ ቤተክርስቲያን ላይ የደረሰውን ነገር በግልጽ አድርገው ተናግሯታልና እናንተስ ምን ታስባላችሁ? ምክንያቱም በእኛ ውስጥ ሆነን እንኳን በጣም ብዙ መከፋፈሎች ስላሉ ሀሳባችሁን ኮመንት ላይ መግለጻችሁን አትዘንጉ። እና አባቶቻችን እንደተናገሩት እንግዲህ አሁን በሚደረገው በግንቦት 20 የካህናት ርክክብ መሀል ብፁዕ አቡነ ሉቃስ የሚወገዙ ከሆነ ቤተክርስቲያን በጣም ከፍተኛ የመለያየት ጥልቅ ውስጥ እንደምትገባ በደንብ አድርገው ተናግረዋልና ከስራቸው ጭራሽ መነሳት የለባቸውም። እኔ ባለሁበትም ደረጃ እንግዲህ እስካሁን የትኛውም መንግስት ጳጳስን ሲከስ አይቼ አላቅምና በፍርድ ደረጃ እንግዲህ እንዲቀርቡ በግንቦት ወር ታዞባቸው ነበር ብፁዕ አቡነ ሉቃስ። እና ይህንን ሰምተው እንዳልሰሙ የሆኑ አባቶች በሙሉ ወይም ቤተክርስቲያን ደግሞ አባታችን
በስም ማጥፋት መልሰው እንዲከሱ አላማድረጋቸው በጣም እንዳሳዘናቸው ተናግረዋልና የእናንተንም ሐሳብ ግለጹልኝ። በመጨረሻ ማዘጋጆላችሁ ቪዲዮ እንግዲህ አንድ ሰው ወደ ኦርቶዶክስ ሃይማኖት ከመጣ ቢያንስ ስንት አመት መማር አለበት? ዲያቆን ሲያጠምቃል ሲያጠምቁም የሚለውን እንግዲህ ከመምህራችን አንደበት እናድምጥና እንጨርሳለን። ሲመጣ ኦርቶዶክሳዊ ተዋህዶ ለሆን ነው ብሎ ሲመጣ ሰው 3 አመት ይማራል። ስንት አመት ነገሩ? ስንት አመት የውላች 3 አመት ሳይሞላ ሲያጠምቁ ካያችሁ አስቁሙ። ትክክል አይደለም ብሎ አሁን በጣም ችግር የገጠመን ይሄ ነው። በባለፈው ጊዜ አንዲት ዘማሪ ነኝ ያለች ከፕሮቴስታንቱ ዓለም ተመለስኩ አለች። 2 ቀን አላስተማሯትም፣ በግማሽ ቀን ዘማሪ ታረጓት የኦርቶዶክስ። 3 ወር ነው 2 ወር ሳትቆይ ደግሞ እዛው ተመለሰች። አይታችኋል? አዲስ አማኝ ሲመጣ ስንት አመት ይማራል? ስንት አመት ይማራል? 3 አመት ይማራል። ከዛ በኋላስ ዲያቆኑ ያጠምቀዋል። ጥምቀት ዲያቆን ነው የሚያጠምቀው። የሚያጠምቀው ጥምቀት ግን የልጅነት ጥምቀት አይደለም። ይሄ የ40 ቀን በ80 ቀን የምንጠመቀው አይደለም። አሁን የምትጠመቀው ጥምቀት የለም። እንደዚህ አይነት ጥምቀት ያጠምቀዋል። ያ ጥምቀት ለየት ይላል። ይሄኛው ጥምቀት በእግዚአብሔር ስም ነው የምንባርከው አይደል? በእግዚአብሔር ስም ሁሉ የተጠራበት ቅዱስ ነው። አታምኑ? እናምናለን። የዲያቆኑ ግን የተለየ ነው። እግዚአብሔር ዘብርሃናት የሚባል ጸሎት አለ፣ የተለየ እሱን ብቻ እየጸለየ አዲስ ሊያምን ሊጠመቅ የመጣውን ያጠምቀዋል። በዛ ሰዓት ጣዖት ሲያስመልከው ኃጢአት ሲያሰራው የነበረው ካለቀቀው ጥርሱን ያስገጥጠዋል፣ ምራቅ ያስደፍቀዋል፣ አይኑን ያስገጥጠዋል። እየመላለሰ ያስተምረዋል፣ ያጠምቀዋል፣ ያስተምረዋል፣ ያጠምቀዋል። 3 ዓመት በትምህርት መቆየት ማለት ከባድ ነው አይደል? ነው አይደለም? ነው። ከዛ ጸጥ ሲል ካህኑ ይመጣና ፍጹም ጥምቀት የ40ና የ80 ቀን ጥምቀት መጥቶ ያጠምቀዋል። ከዛ በኋላስ ወደ ቤተ እግዚአብሔር ይቀላቀላል። በመጨረሻ መዘጋጀውላችሁ ቪዲዮ ይህንን ይመስላል። መምህራችን ቃለ ሕይወት ያሰማልንና ሁላችሁም ዘማሪቷን ታውቋታላችሁ ብዬ አስባለሁኝና መስከረም እንደዚህ አይነት ነገር ነው ስሟ። መምህር ምረታ ነበር ያመጣትና እንግዲህ ወር እንኳን የሞላት አይመስለኝም ድጋሚ ወደዛ ተመልሳ ነበርና መምህራችንም የተናገሩን ነገር ልክ ነው ብዬ አስባለሁኝና እኛ እንኳን በሰንበት በምን በምን ስለምናድግ በጣም ብዙ ነገሮችን ለመማርም ለማወቅም ከቤተ ክርስቲያንም በጣም ብዙ ነገር በጸጋዋ ለመከበብ ቅርብ ነን ብዬ አስባለሁኝና አዲስ አማኞች ወይም አህዛብ የሆኑ ከፕሮቴስታንት ከእስላምም የመጡ እንግዲህ የግድ 3 ዓመት መማር እንዳለባቸው ትህትናቸውም ጭምር እንደሚፈተሽ ነው መምህራችን የነገሩንና ከዛ በኋላ ነው ካህናቶች የስላሴ ልጅነት የሚሰጡት። ለማንኛውም እንደዚህ ስትመለከቱ ቢያንስ 3 ዓመት መማር እንዳለበት መረጃ ሰጥቻችኋለሁኝ። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በብፁዕ አቡነ ሉቃስ ዙሪያ እንግዲህ በጣም ሁላችንም አዝነናል፣ ትልቅ ነገርም እየጠበቀን ነው። እናንተም ያላችሁን ሀሳብ አስቀምጡልኝ። ነገ እንግዲህ ግንቦት ማርያም ነችና በደስታ እንድታከብሩ መልካም በዓል እንዲሆንላችሁ ከወዲሁ ምኞቴን እገልጻለሁኝ። ቀጤ እናንተን ያስተምራሉ። ይህ ባሰብኳችሁ ቪዲዮ እስከምንገናኝም ድረስ ቸር እንቆይ።